Diamo vazila i tsabai, diamo vazila i ubet, diamo vazila. Mano den, fikranya asku. Samaman, Betalim tibalalich. Mano, bay germini fikranya sma Betalim. Yante no safaro. Ezi ko yefeche no mibal. Yanim wedeza no safaro. Betu ga no. Yani ihi tinish warad bilal. Ihi taji betu ga? Ah. የነም ተማሩ እዚ ወረዳ 13 ጉዱነናል አገላታለሁ አንተ የምሬን ጫታ አረስተው የምን ጫታ ከነ እንደም ክላሱስ ከነ አብደላ ጀርባ ከነ ቤዛ ቀለጥራ ቀለጥራ ማና አታ ማል ቀለምጣ ለምን ቀለም ነው ምትለው ለምን ቀለም ነው ጣራ ያን ቀለም ነው ምትለው ጫዋታው እንደዚህ ያለበት ታውቃለህ? ለምን? አዎ። አረጀም አይደል? ቀለምጣ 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 ጊቪ ልግባ ሄጅ ወንድ ሰላም ነው ቲቸር? አንተ ቲቸር ትላለህ? አጸደ ጻናት መሰለህ እንዴ? ይሄ እኮ ዩኒቨርሲቲ ነው። ሚስተር ወይ ኢንስትራክተር ነው የሚባለው። ሴቶች በማቆላመጥ የተደርሷል ይሄ ሚስተር ይላል። እሺ ሚስተር ውጤት ተበላሽቶብን ነው። የሴቶቹ ነው አረ አይደለም የኔ ሚፍ ነው አንተ ተማሪ ነህ እንዴ እኔ አላቀ እኔ ግን በደንብ አቃለሁ ያርቀት ነው የምትማረው አረ እኔ ሁሌም ግቢ ውስጥ ነኝ እና ክላሱ ነው ራቀ አረ ሚስተር እኔ ዲ ከተደረግልኝ ብቻ ይበቃኛል አበቃ እንዲሁ ስታይ ራሱም ይበቃት መስልኝ አላደርግም ለነ መክሊትም ተጨምሮላችሁ አይደል እንዴ መክሊት የኔ ማን ነው 8 ቁጥሯ ወይስ 10 ቁጥሯ ባለምን ጥራናት ወይስ ጨፋሪው ዳውን ጅም ተቀመጠው ወይስ ደግሞ መታገጠው ይወጣ አረ መክሊት ወንድ ነው ወንድ ይደ ይብታ ኤ ኤን ጂ ኖ ግሬድ እግዚአብሔር አደራኒን ፈተና ብቻ ሳለፈኛ ጠናለሁ ኮምፖል ወይኔ ሁሉ አረጋስ ምንድነው ደሞ አንድም ጥያቄ ማቀው የለም ኡፍ እቺና ቀታለም ልክት ላርግበት እንደጠፋብኝ በቃ አንድ ጥያቄ ብቻ ማቀው ትሩፎልስ ትሩፎልስ ልበል ወይስ ፉልስ ትሩፎልስ ትሩ አይ ትሩፎልስ ትሩፎልስ ሻል ፍይ አዛምድ ደሞ አንይ ኩም ይገርም ለምን ትርፍ ይጽፋሉ ጠያቂ አራት አዛምድስም አራቱም ልርኩ ወፍችን ያላቀተል ቢነ መሰለኝ አረሲ ነው አይ ቢ አረሲ ይሻለኝ ሲ በስመ አብ በወልድ ሲ ምን ነው ሲ በዛ ግን እንዴ ደሞ ምንድነው ካልኩሌተር የሚሰራላችሁ እንዴ ጻፈው አይደል እንዴ ይሄ ሁሉ ቦታውን ምን ላርገው በትላልቁ ጻፈው መሰለኝ ብዙ እንዲመስልልኝ ይሰው እየጨረሰ ይወጣል ድምና ከበኛል ሞት ዝም ብዬ ለሞልቻው ነው ጣም ወይኔ ካምሰው እኮ ገና 15 ነው ያለኝ አሁን 35 ነኝ ነው ማመጣው ወይኔ ጉድ ይፈላት ጆሮ መጣ ተማሪዎች ጥያቄውን በደንብ ያነበባችሁ ስሩ እኔን ሳይ ነው እንዴ እንደዚህ ምላረ መብራነ ገብርኤል ይደረሱልኝ ስሚ ቀረን ሊያስተማር 10 ደቂቃ አለፈንኩ ሰዓቴ ዳ በቃ ቀረን ስለኝ እንውጣም ስንውጣ አንኛን ቺንም እንውጣ ፒስ ነኝ አይደብረኝ ዛሬ ማታ ጀነገሉ ነኝ በቃ ነው ታባካችሁ እሺ ተማሪዎች ቅድም የጀመርናችሁን ክላስ አሁን ቀጣይ ፔሪድ ፍሪ እንደሆናችሁ ስለሰማሁን ቀጥላታለን እዚህ ጋር ኤክስ ኡፋን በግድል ያስተምረን ነው ቆይ ምን ሊያደርግ ይችላል አልማርም ብንለው ታሪክ እንደነገርኳችሁ አሰምቱን አንቺ ዋናቱን አንቺ 3 እና 4 አንቺ እና 5 እና 6 አንተኛው ደግሞ ሙሉ መጻፍ አሰምቱን እንሰራለን አንተኛው ሚስተርና ፈተናው ጥይት እንዴት ሆነ? አሪፍ ነው ሚካያስ ሁሉንም ደፍናቸዋል። እና ግሬድ እንዴት ሆነ? ኤፍ ነው ያመጣው። አረ ጉድ ይሁን ለከም መጣ ቢማርፍ ይማራል። ምን አላችሁ? ሁሉም አለ። እሺ በቃ አንጣልኝ። ምን? ሁሉም እንትን የፈለከው አለ ለማለት ፈልጌ ነው።
የፈለከው? እሱ ስንት ነው? ምኑ? የፈለከው? መብላት የምፈልገው ምግብ እኮ ነው ያልኩ። ምንድነው መብላት የምፈልገው ምግብ? ምን ላምጣልህ? አሃ በየአይነት አምጣልኝ። ሚጠጣስ ምን አላችሁ? ሚጠጣ ሁሉም አለ። በቃ እሺ አንድ ሁሉም አምጣልኝ። ሰዎች ምን ይላሉ? ጥሌ እኮ አልሞተም አለኩ። ጥሌ አለ። ምንድነው ግን ምንድነው የምትሉት እናንተ? ልላችሁ ነው ማስጠንቀቂያ። ከባድ ነገር መጥቷል። አንዱ ሰውዬ ከንግድ ባንክ ላጥላጥ እያለ መለውን በብሪፍ ኬዝ ይዞ በዶልፊን መጡበት ማለት ነው። አራት ናቸው። ተወረደ ከዶልፊን ውስጥ። ከዛ አንዱ ካሜራ ይዟል፣ አንዱ ላይት ሲስተም ይዟል። ምንድነው ይላችኋል ሰውዬው። በጠረባ አያዋሩትም። ከት አክሽን ይላል አንደኛው። ሰው ተሰብስቦ ድራማ መስሎት ኧረ ስለ እግዚአብሔር ውሁ ይላል ሰውዬው። ከተመልካቾቹ አንደኛው እንዶ ኧረ አንተ ኢትዮጵያ ፊልም እንደዚህ ተሻሽሏል እንዴ? የእውነት እኮ ነው የሚመስሉ ይሁት ምናምን። ይመታል፣ ይዘረፋል። እዛው ሰው ፖሊሶቹ መጡ። ምንድን ነው ምናምን ሲሏቸው አይ ድራማ ነው ምናምን። ኧረ እነሱም ቆሙ። ሰውዬው እስካሁን ሳያብድ ይቀራል። ስለዚህ በፊልም ከተመጣብን ሲዝንቱ አለ፣ ፓርትቱ አለ። ተጠንቀቁ ማኖች፣ ኤፒሶድ አለ እንዴ። እኔማ ልጅ ሚካኤል አንተን የዋለደች ባየዋት እናት ግን የእንግሊዝ ብርጭቆን አስመስል አንገክል፣ የተሞላ ቢራን አስመስል አንገክል። የእኔማ ልጅ ሚካኤል እኔ ለገንዘብክ ስም አታርግብኝ፣ ብሄድክበት ቦታ ደህና ሁንልኝ። የእኔ እድለ መልካም የእኔ ስመ መልካም ብጉሩ ፍሬን እንጂ ባፉ ሰው አይነካ። ልገባው ነው ይላል። ሰላም ሰላም፣ ገብተናል። ማስክ ሰርተናል፣ ዲዛይን አውጥተናል። ኧረ ኮሮናን እኮ ረስተናል ወገኔ። መዘናጋት በስቷል። መፍታታት ስለ ማስክ፣ ስለ ርቀት መጠበቅ፣ ስለ ሳኒታይዘር፣ ስለ አፍኖ ማስነጠስ ምናምን ተምረን አይድን ዛዛ። ይህን ሁሉ ተምረን ታጥቦ ጭቃ እንዳንሆን ከባድ ዲቪዥን ወገኔ። ዛሬ እኔ ማስኬን ሰርቼ ዲዛይንን አውጥቼ ግርግድ አደርገዋለሁ። እናንተም ከኔ ጋር ወገኔ እኛን ምስተሽ እንኪሽ ዝም ብለሽ ተቀበያለሽ። እንኪ እን በቃ ወሰጅ። ጀመርኩኝ አውርቼ ተቀበለኝ በዴ አዛጋ ቁጭ በላ ወይኔ አኮረፈች እንዴ እንዴ በላንዴ ዴ